ሀይባ ያጣው ልቂት በወለጋ እየሆነ ያለው ምንድን ነው የፌዴራል ና የክልሉ መንግስታት ዝምታን በመረጡበት ጥቃት በምዕራብ ኦሮሚያ ምስራቅ ወለጋ ዞን ብሔር ተኮር በሆኑ ጥቃቶች ሰላማዊ ሰዎች ሰለባ መሆናቸው መቀጠሉ እየተነገረ ነው በተለይም በምስራቅ ወለጋ ዞን ውስጥ በሚገኙት ጊዳ አያና ና ኪራም ወረዳዎች ባለፉት ሶስት ቀናት ተባብሰው በቀጠሉት ጥቃቶች በርካቶች ሲገደሉ በመቶ ሺዎች መፈናቀላቸውን ቢቢሲ ይዘግቧል። አሁንም ቀጥሎ እየተካሄደ ስላለው ብሔር ተኮር ግጭት የክልሉ የሚሆን የፌዴራል መንግስት አስተያየት እስካሁን ከመስጠት ተቆጥበዋል ለመሆኑ ጥቃቶቹ እየተፈጸሙ ያሉት የት የት ነው ቢቢሲ ያነጋግራቸው ነዋሪዎች በአካባቢያቸው እየተካሄደ ያለውን ሁኔታ ጦርነት ሲሉ ይገልጹታል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በስፋት የሚንቀሳቀስባቸው የኦሮሚያ ምዕራባዊ አካባቢዎች መረጋጋት ርቋቸው ቢቆዩም ባለፉት ጥቂት ቀናት ግድያና መፈናቀል የተበራከተበት ግን በምስራቅ ወለጋ በሚገኙት ሁለት ወረዳዎች ውስጥ ነው ተፈለጋ ካሏት 18 ወረዳዎች መካከል ጊዳያና እና ኪራም ወረዳዎች ባለፉት ሶስት ቀናት ከፍተኛ ግጭቶችን አስተናግደዋል ለጥቃቶቹ ተጠያቂ የሚሆነው ማን ነው ቢቢሲ እንዳነጋገራቸው አካባቢ ነዋሪዎች ጦርነት የከፈቱብን የኦሮሚያ ልዩ ኃይልና ሸኔ ተቀናጅተው ነው ይላሉ አካባቢውን እያስተዳደሩ ያሉት ባለስልጣን ደግሞ የኦሮሞን ተወላጅ እየለዩ እየገደሉ ያሉት ጽንፈኛ የአማራ ብሔርተኞች ናቸው ባይ ናቸው በጊዳ አያና ወረዳ የጉተን ከተማ ነዋሪ የሆነው የአማራ ተወላጅ ከቅዳሜ ህዳር 24 ዓ ንጋት ጀምሮ ጦርነት ቀጥሎ እየተካሄደ መሆኑን ይናገራል በርካታ የኦሮሚያ ልዩ ኃይል አርብ ከተማዋን አቋርጦ አልፎ ጫካ ገብቶ አደረ በንጋታው ፓትሮል መኪና ላይ በተገጠመ ዲሽቃ ቤቶችን እየመታ ሰዎችን መግደል ጀመረ ይላል ነዋሪው በጉተን በአሁኑ ወቅት ያለው አብዛኛው የአማራ ተወላጅ ነው የሚለው ይህ ነዋሪ በዚህ አካባቢ ኖር የነበረ የኦሮሞ ተወላጅ ጥሎ ከተሰደደ ቀናቶች ተቆጥረዋል ባይ ነው ስጋት አለብን ብለው ከጉተን ከወጡ ሁለት ሳምንት አልፏቸዋል ለምን ወጡ ብለን ማዘጋጃ ጠይቀን ነበር ፍርሀት ስላለባቸው ለቤተሰቦቻቸው ሲሉ ነው አሉን በማለት ይናገራል ሌላኛው አካባቢው ነዋሪ ባለፉት ቀናት በነበረው ጥቃት የተገደሉ ሰዎችን ትክክለኛ ቁጥር በትክክል መናገር ባይችልም ህይወታቸውን ያጡት ግን ከስልሳ አያንሱም ይላል በገብርኤል ቤተ ክርስቲያን አስራ ስምንት ሰዎች ቀብረናል ሙስሊሞች ጋር ደግሞ ሰላሳ ሁለት ቀብረናል አስራ ስድስት የሚሆኑ ሰዎች ደግሞ ከወደቁበት ይነሱ ተብሎ በሸራ እየተጠቀለሉ ነው ብሏል የተፈናቀሉት ደግሞ ሁለት መቶ ሺህ በላይ እንደሚሆኑ ይናገራል ይህ አሀዝ ከዚህ ቀደም በነበሩ ግጭቶች ከሌሎች ቦታዎች ተፈናቅለው ጉተን ላይ ከተመው የነበሩ ሰዎች እንደሚጨምርም ነው ነዋሪው የሚገልጸው በአሁኑ ወቅት ጉተን ከተማ የአገር መከላከያ ገብቶ ቢገኝም ሰዎች ከአካባቢው ጥለው እየወጡ እንደሆነ ይገለጻል ቃሉን ለቢቢሲ የሰጠ የጉተን ነዋሪ ጥቃት የተፈጸመው የኦሮሚያ ልዩ አይንና ሸኔ እየተናበቡ ነው በማለት መንግስት ያስታጠቃቸው የአማራ ተወላጅ የሆኑ የሚሊሽ አባላት ጥምር ጦሩን ውጊያ ገጥመው እንደነበር የሚገልጸው ነዋሪ ከሞቱት መካከል ጸጉራቸው ያደገና መታወቂያቸው የሸኔ መሆኑን የሚያሳይ ይገኙበታል ተገኝተዋል ይላል በኪራም ወረዳ ለተፈጸመው ጥቃት የአማራ ጽንፈኛ ኃይሎች የኦሮሞ ተወላጆችን እየለዩ እየገደሉ እንደሆነ የሚገልጸው ደግሞ የጊዳ አያና ወረዳ ኮሚኒኬሽን ነው የጊዳ አያና ወረዳ ኮሚኒኬሽን ህዳር 24 የአማራ ጽንፈኞች በሰላማዊ ሰዎች ላይ ጦርነት ከፍተው የወረዳዋ ነዋሪዎች ሙሉ በሙሉ ተፈናቅለዋል ይላል እንደ ወረዳው ኮሚኒኬሽን ከሆነ በኪራም ወረዳ 19 ቀበሌዎች ውስጥ ይኖር የነበረ የኦሮሞ ተወላጅ ከዚህ ቀደም በአካባቢው ታይቶ በማይታወቅ ጥቃት ሙሉ በሙሉ ተፈናቅሏል ሌላ የኦሮሞ ተወላጅ የሆነ የኪራም ወረዳ ነዋሪ እንደሚሉት ደግሞ ባለፉት ቀናት ግጭቱ እንደ አዲስ ያገረሸው በአሳለፍ ነው ሙስ ህዳር 22 የአማራ ኃይሎች ጥቃት ከከፈቱ በኋላ ነው ባይ ነው ነዋሪው እንደሚለው ሐሙስ ለት የአማራ ኃይሎች በኦሮሚያ ልዩ ኃይል ጥቃት ከከፈቱ በኋላ አርብ ዳር 23 ቀጥሎ የተካሄደው ግጭት በርካታ ንጹሐን የኦሮሞ ተወላጆችን ሰለባ አድርጓል ባይ ነው ከፍተኛ ቁጥር ያለው ሰላማዊ ሰው ህይወቱን እያጠና በመቶ ሺዎች የሚቆጠሩ መፈናቀላቸው እየተገለጸ የክልሉ ፌዴራሉ መንግስት በጉዳዩ ላይ እስካሁን አስተያየት ከመስጠት ተቆጥበዋል ቢቢሲ የተመለከታቸው የክልልና የፌዴራል መንግስት ባለስልጣናት መረጃ ለማግኘት ያደረገው ጥረትም አልተሳካልኝም ሲል በዘገባው አካቷል በምዕራብ ኦሮሚያ ሰላማዊ ሰዎች ላይ ብሔር ተኮር ጥቃቶች መድረሳቸውን ተከትሎ የሰብዊ መብቶች ተሟጋቾች የፖለቲካ ፓርቲዎች ና ፖለቲከኞች አስተያየታቸውን ሰጥተዋል የኢትዮጵያ ሰብዊ መብቶች ጉባኤ ኢሰመጉ የፌዴራሉም ሆነ የኦሮሚያ ክልል መንግስት ለጉዳዩ በቂ ትኩረት ባለመስጠቱ ግድያውን ማስቆም ና የዜጎችን የሰብዊ መብት ማስከበር አልቻሉም ብለል የአማራ ብሔራዊ ንቅናቄ አብን ከትላንት በስቲያ ባወጣው መግለጫ በኩሉ የፌዴራሉ መንግስት በኦሮሚያ ክልል በወለገ አካባቢዎች በአማራ ተወላጆች ላይ እየተፈጸመ ያለውን ጭፍጨፋ በአስቸኳይ ያስቆም ሲል ጠይቋል ፓርቲው በመግለጫው የኦሮሚያ ክልል መንግስት በሰላማዊ አማራ ተወላጆች ላይ እየተፈጸመ ያለው እንግዲያ እንግልትና ንብረት ዝርፍ ያለማስቆም ፍላጎትና አቅም እንደሌለው በተደጋጋሚ ጊዜ ታይቷል ከማለቱም በላይ የክልሉ መዋቅርም የጭፍጨፋው ተሳታፊ ሽፋን ሰጪ ሆኗል ሲል ከሷል ፖለቲከኛው ጀዋር መሀመድ በበኩሉ ግጭቱ ከወለጋ ዞኖች ባሻገር ምስራቅና ሰሜን ሸዋ እየተካሄደ መሆኑን ና በግጭቱ የኦሮሞ ነጻነት ሰራዊት ፋኖ ሚሊሻ ብሎም የአማራ ልጁ ኃይል ከመሳተፋቸውም በላይ ግጭቱ ስብስብና በማህበረሰቦች መካከል እየሆነ በፍጥነት መጥተዋል ብሏል መንግስት ሸኔ የሚ የሚለው እና በሽብር ቡድነት የፈረጀው የኦሮሞ ነጻነት ሰራዊት በሚንቀሳቀስባቸው የምዕራብ ኦሮሚያ አካባቢዎች ባለፉት አመታት ግጭቶችና ጥቃቶች በሰላማዊ ነዋሪዎች ላይ በተለያዩ ጊዜያት ሲፈጸም ቆይቷል በአሁኑ ወቅትም በአካባቢው እየተስፋፋ ካለው ጥቃት ጋር በተያያዘ ከኦሮሞ ነጻነት ሰራዊት በተጨማሪ ከአጎራባች የአማራ ክልል አካባቢዎች ይገባሉ የተባሉ ታጣቂዎችም ተሳታፊ እንደሆኑ ሲነገር ይሰማል